ሰላም ሰላም ውድ ዩቲዩብ ተከታታዮቻችን እንዴት ናችሁልኝ? እኔ ፍቅር ጌመር ነኝ። ዛሬ ባበደ ቪዲዮ መጥተናል። ዛሬ ማሳያችሁ ጂቲኤ ሳን አንድሪያስ ላይ በጣም በጣም የሚገርም ቪዲዮ ሰርቻለሁ። ወደ ቪዲዮ ከመግባታችን በፊት ፍቅር ጌመር ሰብስክራይብ ያላደረጋችሁ ሰብስክራይብ እያደረጋችሁ ይመቻችሁ። ያው እንግዲህ የዛሬው ቪዲዮአችን ይህን ይመስላል። ቪዲዮ እንደተመቻችሁ እንደተዝናናችሁበት አልጠራጠርም። ቪዲዮ ከተመቻችሁ ላይክ ማድረግ እንዳይረሳ። ይመቻችሁ። ባዋ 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 ሶር